አሁን ዌድ ላስት ዊክ የተማራችሁትን ማለት የተማርነውን የሚያስታውስ ሲል አንድ ነገር ትዚ ያለ የነበርና ለምሳሌ በአስር አመት አንድ የሆነ ኢቨንት ቢኖር እና እዛ ላይ አንድ ሰው ስፒች ቢያደርግ ሌትሴ ለ አምስት ደቂቃ ሞስት ላይክሊ ያንን ስፒች ለረጅም ጊዜ እናስታውሰዋለን ምክንያቱም ዋንታይም ኢቨንት ስለሆነ ማለት ነው በየጊዜ የሚሆነ ሩቲን የሆነ ነገር ግን ለማስታወስ ያስቸግራል አይደል እኛ የእግዚአብሔርን ቃል አይደኑ ዌድ ራሱ ስንት ጊዜ በዚህ ስፍራ አገልግሎናል በተለያየ ሁኔታ በውድም በማክሰኞም እንሰማለን አደል። ግን አንዳንዴ ልንጠይቅ ይገባል ለምንድን ማናስተውለው አይደል በጣም ድንቅ ድንቅ የሆኑ የእግዚአብሔርን ሀሳቦች እንከፋፈላለን እንማራለን ነገር ግን አንዳንድ ጊዜ ባለማስተዋል ሊሆን ይችላል በተለያየ ምክንያት በግድ ነው አስታውሰን ምናምን አንዳንዴ እኔንም እንደዛ ስለሚያጋጥመኝ ማለት ነው እና ቻሌንጅ ማደርጋችሁ እንድናስተውለው ማለት ስንወጣ ሳምንቱን አትሊስት በአሰላስሎት ውስጥ ሆነን ምንድን ነው ይሄ ልጅ የሚናገረው ስህተትም ካለ እንድትይዙ ማለት ነው ስለዚህ የእግዚአብሔርን ቃል ባሰላሰል ነው ቁጥር ውስጣችን በደንብ ይገባል እና ከእውቀት ባለፈ ደግሞ ፕራክቲካሊ የሚታይ ህይወትን የሚታይ ህይወትን ማፍራት ስለምንችል ያ ይጠቅመናል ብዬ አስባለሁ ኦኬ ላስት ዊክ ምንድን ነበር ያወራ ነው ከእግዚአብሔር ጋር ህብረት አይደል ህብረት እንዲፋይን አድርገን ነበረ ህብረት ምን ማለት ነው ህብረት ምን መሆን ነው አንድ መሆን ነው አይደል በሀሳብ አንድ መሆን በአመለካከት አንድ መሆን ብለን ብዙ ነገሮችን አውርተን ነበር እና ሐዋርያው ዮሐንስ የፍቅር ሐዋርያ የሚባለው እንግዲህ በማይነር ኤዥያ በስተርጅናው ነው ሲጽፍላቸው የነበረው ነገር አይተናል በወቅቱ በጣም የሀሰት ትምህርት ተበራክቶ እንግዲህ ከሱ አስቀድሞ የነበሩ ጓደኞቹም አልነበሩም ው ከበጉ ሀዋርያቶች እሱ ብቻ ቀርቷል ና በወቅቱ በጣም በስፋት የነበረውን የስተት ትምህርት በተቻለው መጠን ሲሞግት እንደነበረም አይተናል ምን የሚባል ትምህርት ንስተሳውያን ክርስቶስ በስጋ አልመጣም ብዙ አይነት አስተምሮች አሉት በእርግጥ ኦኬ ስለዚህ እግዚአብሔር በክርስቶስ መልኩ እኛ አይተነዋል ኤክስፒሪየንስ አድርገነዋል ነክተነዋል አይተነዋል ያ ያየነውን የዘላለም ህይወት ምን እናረግላችኋለን እንጽፍላችኋለን እናስተምራችኋለን እያለ ይናገር ነበር እና ካስታወሳችሁ እግዚአብሔር ከዘላለም ዘመናት በፊት በክርስቶስ ኢየሱስ በኩል ምንን ሊገልጥ አቅዷል ፈቅዷል የዘላለም ህይወትን አደል ስለዚህ ህብረት የሚባለውን ኮንሴፕት ከቁጥር ሶስት ጀምሮ ሲናገር ነበር በሁለት አይነት መልኩ ህብረት እንደገለጠ አይተናል ሌሎች የጳውሎስንም ክፍሎች እግዲ ስናይ ነበር ሶ ህብረት ከእግዚአብሔር ጋር ህብረት ደግሞ ከእኛ ጋር እያለ ይላል እናንተም ከእኛ ጋር ህብረት እንዲኖራችሁ እያለ ቁጥር አራት ላይ ይናገራል የህብረትን ሞዴል አይተናል በአቦወልደብና በመንፈስ ቅዱስ መካከል ያለውን አንድነት አይተናል ከዛም ደግሞ ወልድ መጥቶ ለእኛ የጸለየውንም ጸሎት አይተናል አይደል ኦኬ ሶ ዛሬ እንግዲህ የምንነጋገረው በመካከላችን ስላለ የወንድማማች ህብረት ነው ማለት ነው እስቲ ህብረት በሉ ነቃ እንድትሉ ነው እኔ ያው ማማ ብዙ አልችልም ሶ ቁጥር አራት ላይ እንደምታዩት አንደኛ ዮሐንስ ቁጥር አራት ላይ በመጀመሪያ ቆይ አንዴ እናንበውና ወደ ሀሳቤ የዛሬ ወደ ዛሬው ሀሳቤ እንሂድ በአዲሱ መደበኛ ትርጉም አነቧለሁ ስለ ህይወት ቃል ከመጀመሪያ የነበረውን የሰማነውን አይኖቻችን ያየነውን የተመለከተውን እጆቻችን የዳሰሱትን እንናገራለን ህይወት ተገለጠ እኛም አይተነዋል እንመሰክርለታለን በአብ ዘንድ የነበረውን ለእኛም የተገለጠልንን ምን የዘላለም ህይወት እንነግራችኋለን እናንተም ከእኛ ጋር ህብረት እንዲኖራችሁ ያየውንና የሰማነውን እንነግራችኋለን ህብረታችንም ከአብ ከልጁም ከኢየሱስ ክርስቶስ ጋር ነው ከዛ ካለ በኋላ ቁጥር አራት ላይ ደስታችንም ፍጹም ይሆን ዘንድ ይህን እንጽፍላችኋለን ምራፍ ሁለት ቁጥር ሶስት ትእዛዙን ብንፈጽም እርሱ ማወቃችንን በዚህ እርግጠኞች እንሆናለን እርሱን አውቃለሁ እያለ ትእዛዙን የማይፈጽም ግን አሰተኛ ነው እውነትም በእርሱ ውስጥ የለም ነገር ግን ማንም ቃሉን ቢጠብቅ በእውነት የእግዚአብሔር ፍቅር በእርሱ ምን ሆኗል ፍጹም ሆኗል ስለዚህ ቁጥር አራት ላይ ዮሐንስ ወል ከእግዚአብሔር ጋር ህብረት እንዲኖራቸው የሚለውን ኮንሴፕት ከተናገረ በኋላ እናንተም ከእኛ ጋር ህብረት እንዲኖራቸው ይላል ለምን ለምን ብለን መጠየቅ አይ ቲንክ ያለው ጥያቄ ስለሆነ ማለት ነው ቁጥር አራት ደግመን እናንበው ደስታችን ፍጹም የሆን ዘንድ ይህን እንጽፍላችኋለን አደል ምን ማለት ይመስላችኋል ደስታችን ፍጹም ይሆን ዘንድ የደስታ ፍጽምናን እዚጋ ያወራል ሐዋርያው ዮሐንስ እንግዲህ በተደጋጋሚ እንዳየ ነው የፍቅርን ኮንሴፕት በጣም ቦልድ የገለጸ የገለጸልን ሐዋርያ ነው እና ቁጥር አንድ ላይ ሲጀምር ከጌታ ከኢየሱስ ጋር ምን ነበር ይለው አብረን አሳልፈናል ጌታ ኢየሱስ ሶስት ዓመት ተኩል ከነሱ ጋር ሲኖር አይተነዋል ሰምተነዋል ነክተነዋል ያንንም ደግሞ ነው ያለውንም ኢምፕሊኬሽን አይተናል ምክንያቱም ክርስቶስ በሥጋ አልመጣም ጅስት የሆነ ስፒሪት ነው የሚለውን እንትን ለመመከት ነው ጌታ ኢየሱስ ክርስቶስን አይተነዋል ምን ምን ካለ በኋላ ይቀጥላል ጽሑፉን አይደል እንግዲህ እዚህ ጋር ደስታችሁ እንዲፈጸም የሚለውን ኬታ መጣው ብለን ስናይ ዮሐንስ ምዕራፍ 15 ላይ ጌታ ኢየሱስ ክርስቶስ ቀጥታ የተናገረው ንግግር ነው ዮሐንስ ምዕራፍ 15 እስቲ ምን ይላል ያወጣ ሰው ታነብልኝ ከ ምዕራፍ 15 ከቁጥር 9 እስከ 14 ልናነባው እንችላለን ከ9 እስከ 14 እንግዲህ ደስታችሁ እንዲፈጸም ደስታችሁ ፍጹም እንዲሆን እሱን ለማብራራት ነው አሁን ምን ለማለት ነው የሚለውን የምንመለከተው ዛሬ ዋነኛ ሀሳባችን የእርስ በርስ ህብረት በሚል ነው እሺ እሺ ዮሐንስ 15 ከቁጥር 9 ጀምሮ በኢየሱስ ስም አነባለሁ አብ እንደወደደኝ ሁሉ እኔም ወደድኳችሁ በፍቅሬ ኑሩ በምን ኑሩ በፍቅሬ እኔ የአባቴን ትእዛዝ ጠብቄ በፍቅሩ እንደምኖር እናንተም ትእዛዜን ብትጠብቁ በፍቅሬ ትኖራላችሁ ደስታዬ በእናንተ እንዲሆን የማደስታ ደስታዬ የማደስታ የጌታ የኢየሱስ ክርስቶስ ደስታ እሺ ደስታዬ በእናንተ እንዲሆንና ደስታችሁ ሙሉ እንዲሆን ይህን ነግሬያችኋለሁ ትእዛዜ የቺናት እኔ እንደወደድኳችሁ እናንተም እርስ በርሳችሁ ተዋደዱ ስለ ወዳጆቹ ህይወቱን አሳልፎ ከመስጠት የሚበልጥ ፍቅር ማንም የለውም የማዛችሁን ብትፈጽሙ ወዳጆቼ ናችሁ እንግዲህ እሺ ንኪዩ ተባረክ ጌታ ኢየሱስ ክርስቶስ ሐዋርያ ዮሐንስ በጻፈል መልእክት ላይ ምን ይላል በፍቅሬ ኑሩ አይደል በምን አሚን መንፈሳዊ ነገር ነው ኦፍኮርስ ግን ሰው በምን በምን ሊኖር ይችላል ቤዚክ ጥያቄ አይደል ምግብ መጠለያ ሚኔሚት ጌታ ኢየሱስ ክርስቶስ በፍቅሬ ኑሩ እያለ ነው እና እኔ የአባትን ፈቃድ ፈጽም ያለው ምን አድርጌ በፍቅር ኖሬ አይደል አሁን አንበነዋል እናንተም ደግሞ ትእዛዜን ብጠብቅ ይላል ወደ እኛ ያስተላልፈልናል በፍቅሬ ትኖራላችሁ ካለ በኋላ ቁጥር 11 ላይ ደስታዬ በእናንተ እንዲሆንና ደስታችሁ ሙሉ እንዲሆን ይላል በድሮ በአም4ራቱ ትርጉም ብታዩት ደስታችሁ ፍጹም እንዲሆን ይላል ስለዚህ ወደ ሐዋርያ ዮሐንስ መልእክት ተመልሰን በምናይበት ጊዜ ከጌታ ይህንን ሰምቷል የደስታን ፍጽምና ሀሳብ ማለት ነው እንግዲህ አሁን በግልጽ እንዳነበብ ነው ጌታ ኢየሱስ ክርስቶስ በፍቅሬ ስትኖሩ የእኔ ደስታ ይፈጸማል ይላል ነበር ዋን ሁለተኛ ደግሞ ደስታችሁ ፍጹም ይሆናል አሁን ማሐር ዮሐንስ ጋር ተመልሰን ሁለተኛው ምዕራፍ ላይ ቁጥር አምስትን ስናነብ እንደዚህ ይላል ነገር ግን ማንም ቃሉን ቢጠብቅ በእውነት የእግዚአብሔር ፍቅር በእርሱ ፍጹም ሆኗል ስለዚህ አሁን እንግዲህ አሁንም እያወራን ያለነው እንመጣበታለን በደንብ ስለ እርስ በርስ መዋደድ ነው የሚሆነው ምዕራፍ ሁለት ቁጥር አምስት ላይ ያስቀመጠው ኮንዲሽን አለ አይደል እግዚአብሔር ፍቅር በእርሱ ፍጹም ሆኗል ካለ በኋላ ኮንዲሽኑ ማንም ቃሌን ቢጠብቅ ቃሌን ወር ቃሉን ቃሉን ቢጠብቅ አላችሁ እስቲ እስማኤል ማንም ቃሉን ቢጠብቅ የቱን ቃል ስንል ያው በግልጽ እንግዲህ የመጀመሪያ ፈርስት ሴንቸሪ አማኞች ናቸው ቃሉም ኖ ኮምፓይል ሆኖ ገን አልተጻፈላቸውም የጌታ ኢየሱስ ክርስቶስን አስተምሮት ነው የሚያወራ ያለው ስለዚህ ጌታ ኢየሱስ ክርስቶስ ደግሞ ምን እንዳለ በግልጽ አስቀምጧል ከዚህ ስላይድ በኋላ አንድ ሌላ ስላይድ አለ እንግዲህ ዮሐንስ በአምስቱ ምዕራፎች ይህንን የፍቅርን ኮንሰፕት ሲያወራ ነበረ ዛሬ የምናወራው ስለ እርስ በርስ ስላለ ፍቅር ነው ይገልጽልኛል ብዬ ስላሰብኩ ነው ምናልባት ዳዝ ሜክ ሴንስ አም ምን ለማሳየት ነው እንግዲህ ብሪኮች ሲሰሩ እርስ በርስ የሚጋጠሙት ባይንድ የሚደረጉት በምንድን ነው ሲሚንቱ አለ ሴመንት አንዱ ከአንዱ በምን ይጣበቃል በሲሚንቶ ይጣበቃል አይደል ስለዚህ ሐዋር ዮሐንስ የህብረትን ኮንሴፕት በእርስ በርስ መካከል ስላለ በሚያወራበት ጊዜ ዋነኛ እርስ በርስ ኢንዲቪጁዋል ኮምፖነንትን ወንድማማች ህብረትን እንዲፈጠር የሚያደርገው ፍቅር ነው የሚል ሀሳብ እንዳለው ነው የምንረዳው ፍቅር በወንድማማች ህብረት ውስጥ እንደ ሴንተር አድርገን ማየት እንችላለን ስለዚህ ላስት ዊክ ስለ ብርሃን አውርተን ነበረ ወደ ቅድም ሪቫይዝም እያደረገልን ነበር ብርሃን ስንል ምን ማለት ነው ጽድቅን የሚያሳይ ነው ቅድስናን የሚያሳይ ነው እግዚአብሔር ብርሃን ነው ብለናል ከዛም ባህሪ ተካፍለናል የብርሃን ልጆች ነን በጽድቅ ህይወት ያንን በመግለጣችን ምክንያት የብርሃን ልጆች ተብለናል ጌታ ኢየሱስ ክርስቶስም ምንድ ነበር ያለው በተራራ ላይ ያለች ከተማ ልትሰዋር አይታላችም ህይወታችንን ያሉ ምናምን ካልም በኋላ ያ በእኛና በእግዚአብሔር መካከል ያለውን የጽድቅ ህብረት የህይወት ትስስርን የሚያሳይ እንደሆነ እሱም ብቻ ሳይሆን ደግሞ አለሙ ማንን እንደመ እኛን እንደመ ብለን ነበር አሁንም የብርሃንን ሀሳብ በወንድማማቾች ወንድማማቾች ስል ያው እህቶችም እንዳሉ ያው ግልጽ ነው መካከል እየገለጸልን ነው ሁለት ዘጠኝ ላይ አሁንም ሁለት ዘጠኝ ላይ በብርሃን አለው የሚል ወንድሙን የሚጠላ አሁን በጨለማ ውስጥ አለ ስለ ብርሃንና ስለ ጨለማ ነገር ግን አሞንጋስ ባለ ኮንሰፕት ብርሃንን ይገልጻል እሺ ምዕራፍ ሁለትን በምታነቡበት ጊዜ በተደጋጋሚ ስለ ትእዛዝ ያወራል ስለ እሱን መጣበታለን ግን ዮሐንስ አንድ በጣም ገባኝ የሚለው ሐሳብ አለ አይደል ስለ ግልጠቱ አውሮታል ገና ሲጀምር ማለት ነው ስለ ዘላለም ሕይወት ግልጠት ያን ኢየሱስ ክርስቶስን አይተነዋል ነግተነዋል ህብረት እንዲሆንልን ያ አለን በወንድማማቾች መካከልም ያ እንዲገለጥ ሶዛት ደስታችን ፍጹም እንዲሆን ደስታችሁ ፍጹም እንዲሆን ብሎናል ትንሽ ስለ ዮሐንስ ባክግራውንድ እንድናይ ያው አስባለሁ ስለማ አቴንሽናቸውን ካሽ ለማድረግ ነው እንደዚህ እንተምላችሁ የትም እንዳትሄዱ ሶ ሐዋርያ ዮሐንስ የፍቅር ሐዋርያ ብለን ነው አደለም ምንለው እንግዲህ ምናልባት ይሄንን በጻፈልን ጊዜ ላስት ዊክ በዘጠናዎቹ አካባቢ እንደሆነም አይተናል ምናልባትም ጌታ ኢየሱስ ክርስቶስ ለመጀመሪያ ጊዜ በሚጠራበት ጊዜ እና አሁን ይሄ መልእክት በተጻፈበት ጊዜ ሰፊ የአመታት ጋባሉ ግን በእነዚህ ዓመታቶች ያለው ትራንስፎርሜሽን ምን ይመስላል እንዲያውም በቃሬዛ በምናምን ተሸክመት ሲሄዱ በወቅቱ ከአፉ ማይለይ አንድ ወርድ አለ ይባላል እርስ ተዋደዱ ምናምን እያለ ማለት ነው ሶ ሐዋር ዮሐንስ ወንጌሉን ጨምረን እነዚህ ሶስቱን ኢፒስትሎች ጨምረን እንደገና ረአይን ጨምረን ላስት ዊክ ታስታውሳላችሁ ፍቅርን ከሰማንያ ጊዜ በላይ እንዲያውም ከየትኛው የመጽሐፍ ቅዱስ ክፍል በላይ ፍቅርን ኢንኤኒ ማለት ነው ከእግዚአብሔር ጋር ባለም በወንድመማችን መካከል እንደሱ የገለጸ የለም እንግሊዘኛው ላይ ላቭ በሚል ሰርች ብታደረጉ ታገኙታላችሁ አማራኛችን ላይ ተዋደዱ የሚለውን እንዋደድ የሚለውንም ምንም በዛንትን ስለሚለው ግን እንደዚህ ይ ነው ስለ ፍቅር የገለጸው ሐዋርያ ዮሐንስ ሪሊ በፊት ምን አይነት ህይወት ነበረው የሚለውም በምናይበት ጊዜ ለምንድ የምናየው የዮሐንስ ትራንስፎርሜሽን እንግዲህ ለእኛም ትምህርት ሊሆነን ስለሚችል ማለት ነው በተለይም ዛሬ ከምናወራው ሀሳብ ጋር ማለት ነው ኦኬ በእኒ ጋር ናችሁ ይሄ ስንት ነው አሜን ልትል ሊዱ ኦኬ ስለዚህ አሁን ሉቃስና ማርቆስ ስለ ዮሐንስ የሚሰጡን ኢንፎርሜሽን ለየት ያለ ነው ለምሳሌ ይህንን ድራማቲክ የሆነ ቼንጅ በምናይበት ጊዜ ሌትሴ የማርቆስን ሀሳብ እናይ ማርቆስ 3ት 17 ያወጣልኝ ሰው እሺ እኔ ላንብ ማርቆስ 3 17 እነዚህ ይላል እንግዲህ ጌታ ኢየሱስ ክርስቶስ እየጠራቸው ነው እነዚህን 12 ሁለቱን የበጉ ሐዋርያ በኋላ የሚሆኑትን እየጠራቸው ነው እና ቁጥር 16 ላይ የሾማቸው 12 ቱ እነዚህ ናቸው ብሎ ስለ እነሱ ነው የሚዘረዝረው ጴጥሮስ ብሎ የጠራው ስምዖን ለመጥራት ይከብዳል 17 ላይ ቦአኔርጌስ ላስብላችሁ እንዴ ተስማ ቦአ ኤርጌ ሲሆም የነጎድጓድ ልጆች ብሎ የጠራቸው የዘብድዮስ ልጆች ያዕቆብና ወንድሙ ዮሐንስ እንግዲህ ጌታ የሱስ ክርስቶስ ነው ስያም የሚሰጣቸው ብሎ ዊች ሚንስ የነጎድጓድ ልጆች ማለት ነው ይህንን ቃል ነው ለአንደርስታንድ ለማድረግ ትንሽ ሪሰርች በማድረግበት ጊዜ ያገኘውትን ፋይንዲንግ ልንገራችሁ የነጎድጓድ ልጆች ሲባል ይሄ ኃይለኛ ይኖ መንፈስ የሚገለጥባቸው ምናምን አይደለም ባህሪያቸውን የሚያሳየውና የሚያሳየው እንዲያውም የአረማይክ ወርድ እንደሆነ ዊች ሚንስ ቫዮለንት የሆነ ባህሪን የሚያሳይ እንደሆነ ነው የሚናገረው ስለዚህ ጌታ ኢየሱስ እነዚህን የዘብድዮስ ልጆች ያዕቆብ እና ዮሐንስ አዋር ዮሐንስ በኋላ የሆነው ምን ብሎ ነው የሚጠራቸው የነጎድ ጓድልዶች ፖቴንሻሊ በወቅቱ ምን አይነት ባህሪ እንዳላቸው መገንዘብ ስለምንችል ማለት ነው እንግዲህ ሁለቱም ወንድማማቾች ያን ይመስላሉ ምናልባት ምናልባት እንግዲህ ሰምታይምስ በአስተዳደግ ውስጥ ምናምን የሚተላለፍ ባህሪ ስላለ አዶን ነው አስተዳደጋቸው ኦር ፋሚሊያቸው ይሆን እንደሚችል አይደን ነው ግን ዞሮ ዞሮ ይሄ ባህሪ እንደሚታያቸው አንድርስታን ማድረግ እንችላለን አንድ ተጨማሪ ብናይ ሉቃስ 954 ወይል ታሪክ ሁልን ገብታችሁ ማንበብ ትችላላችሁ ኤልያስ ለአይሁዳውያን ያለውን ቦታ ታውቃላችሁ አይደል ጌታ ኢየሱስ ክርስቶስ በሰማሪያ ሊወድ ባለበት ጊዜ ፈለገ ዜን በኋላ ግን ሰማሪያን ወደ ኢየሩሳሌም እንደሚሄድ ባወቁ ጊዜ አልተቀበሉትም ይላል ሶ እንግዲህ እነዚህ የዘብዲዎች ልጆች አብረውት አሉ ምንድን ነበር ያሉት ጌታ ሆይ ልክ ኤልያስ እንዳደረገው ሳጠርተን ጠርተን እንበል እንደዛ አሉት እና ጌታ ይሱስ እንደገጸሳቸው ምናም እናያለን ሶ ይህ ሁሉ ስለ ፍቅር የሚያወራው ከ ጊዜ በላይ ፍቅር ብሎ የጻፈልን ዮሐንስ የበፊት ኔቸሩ እንደዛ ነው ማለት ነው ለምንድን ነው ሁሉ የምታወራው ካላችሁ ፍቅር ያድጋል ማለት ነው ከዚህ በቀላሉ አንደርስታንድ ማድረግ የምንችለው ነገር ማለት ነው የፍቅር ዋነኛ የዮሐንስ ሴንትራል ሜሴጅ ይሄ እንደሆነ እናያለን ፍቅር እንደሚያድግ ፍቅር ነው እንደሚገለጥ ከዘላለም ዘመናት በፊት ዘንድ የነበረው ያ ሀሳብ ልጁን እንደ ዘላለም ህይወት አድርጎ ሊገልጥልን ባለበት ጊዜ በቃ ስለዛ ነው የሚያወራው ላይክ የፍቅርን ሀሳብ ማለት ነው ስለዚህ ፍቅር ምን ይላል እሺ ተመልሰን ወደ ዮሐንስ እንመለስና ጥቂት ሀሳቦችን አይተን ወደ ማጠቃለያው እንሄዳለን እንግዲህ ቅድም ያነበብ ነው ምዕራፍ ሁለት ላይ ስለ ደስታ ፍጽምና በምንነጋገርበት ጊዜ ጌታ የሱስ ደስታችሁ ፍጹም እንዲሆን ይላል አይደል የጌታም ደስታ ወንጌል ላይ የጌታ ደስታ ይለዋል ሀዋር ያሁንስ ደግሞ በዚህ ክፍል ላይ ደስታችሁ እንዲፈጸም ነው የሚለው ፕሪኮንዲሽን ያስቀመጠው ምንድን ነው ብለናል ቃሉን አይደል ቃሉን የሚያደርግ ስለ ቃሉ ሲያውል ምዕራፍ ሁለትን በእንግዲህ ሙሉን ስታነቡ በተደጋጋሚ ስለ ትእዛዝ ያወራል አሮጌ ትእዛዝ አዲስ ትእዛዝ እያለ ማለት ነው ያው አሮጌ ትዕዛዝ አሮጌ ትእዛዝ ምንድን ነው ህግ ነው በህጉ ላይ ያለው ማለት ነው ስለ ዘሌዋውያን ላይ የተጻፈውን ዘሌዋን አስራ ዘጠኝ ላይ ታገኙታላችሁ ለምሳሌ ሁላችንም በቃላችን የምንለው አይደል ባልንጀራህን እንደ ራስ ውደድ የሚለውን ማለት ነው እና ማንም ትእዛዙን እንዲያውም የሚጠቀምበት ማሳመኛ ወል ጌታ ኢየሱስ ክርስቶስን አቋለ የሚል ካለ በዚህ ነው መገለጫው በዚህ ነው እያለ ማለት ነው ስለዚህ የምጽፍላችሁ የቆየችውን ትእዛዝ ቁጥር ሰባት እነዚህ ላይ ወዳጆች ሆይ የምጽፍላችሁ ከመጀመሪያ የነበራችሁ የነበራችሁን የቆየውን ትእዛዝ እንጂ አዲስ ትእዛዝ አልደለም የቆየው ትእዛዝ የሰማችሁት ቃለው እስ አብረን እናንብበው ቁጥር ስምንት በሌላ በኩል የምጽፍላችሁ እውነተኛ ብርሃን በእርሱም በእናንተ ዘንድ አዲስ ትእዛዝ ነው ጌታ ኢየሱስም ያው በተደጋጋሚ እዚህ ተምረነዋል ተሰብከናል አደል ይህንን ተጠይቆ ነበር ያ የሕግ አዋቂ መቶ ምንድን ነበር ያለው ጌታ ኢየሱስ ወይል ከህጉ አደል ከነዛ ትእዛዛት የትኛውን አንደኛው ጌታ ኢየሱስ ይህንን በግልጽ እንደነገረው እናቃለን የመጀመሪያ የቱ ትእዛዝ ምንድን ነች ይህንንም ሁላችን የምንለው ሺ ማስራኤል አደል እግዚአብሔር አምላክ አንድ ነው ሁለተኛ የቱ ደግሞ ብሎ የዘሌዋን 19ጠኙን የተናገረው ውቺስ እርስ በርሳችን ወይ ባልንጀራ እንደ ራስ አድርገ ውደድ የሚለው ማለት ነው ስለዚህ ዮሐንስ እውነተኛ ውልደት ካለ ምዕራፍ ሶስትን ባለፈ ይተናል አይደል ከእርሱ እንደተወለድን እውነተኛ ውልደት ካለ ያ ማሳያው አንዱ ነው እንግዲህ ዋኖፍ ዋነኛ ዓላማ ሚን ይህንን የሐሰት ትምህርት በክርስቶስ በስጋ አልመጣም ክርስቶስ በስጋ አልተገለጠም የሚለውን ትምህርት ለመርታት ነው ኦፍኮርስ እነዚህ ደግሞ አስተማሪያን ኖስቲሳውያን ምሶሬቱ ሴዚስ ግን በተደጋጋሚ ብለነዋል አይደል ጠጋልኩባችሁ ትንሽ ያ ወል ክርስቶስ በሥጋ አልመጣም እኛ ህብረት አለን ከእግዚአብሔር ጋር እኛ በርቶልናል እኛ ትክክለኛ ህይወት እንላለን ይላሉ አይደል ግን የዮሐንስ ማሳመኛና መከራከሪያ እንትን ምንድን ነው ፕራክቲካል ላይፍን ነው በውስጣቸው ላስት ዊክ ካስታውሳችው ጨለማን ስለ ጨለማ የሚያወራው ስለ ነው ቲፒካል መገለጫቸው ይሄ ነው በውስጣቸው ፍቅር የለም ግን በብርሃን ያለ ሰው ከእግዚአብሔር የተወለደ ሰው ምን ይታይበታል እያለ ነው ይህንን አዲስ ትእዛዝ ፉልፊል ያደርጋል ወይንም የፍቅርን ህይወት አሞንግ በወንድማማች መካከል ይገልጻል ማለት ነው ሰው ዛተ እንደዚህ ሲያደርግ ጌታ ምን ይሏል ደስ ይሏል የጌታ ደስታ ፍጹም ነው የእኛም ደስታ ወደ ፍጽምና ያድጋል እዛው ምዕራፍ ሁለት ቅድም ያነበብ ነው ክፍል ላይ ወል ከዛው አንድ ጥያቄ ልጠይቃችሁ ሽልማት የለው የፍቅር ዳይሬክት ኦፖዚት ምንድን ነው ጠላቸ አይደል ጠላቻ በምን ሊመጣ ይችላል ቅናት አይደል ሐዋር ዮሐንስ በዋነኝነት ጥላቻን ከቅናት ጋር ነው ያያዘው ኮርስ ሰው መጥፎ ነገር ሲያደርግብን ምናልባት በዛም ጥላቻ ዴቨሎፕ ሊያደርግ ይችላል ግን ከጥላቻ ጋር በተያያዘ ለምሳሌ ስለ ቃይል ያነሳል ቃይልና አቤል አይደል የአቤልን መስዋት እግዚአብሔር ተቀበለ የአቤልን ማነው የቃይልን አልተቀበለም ጉዳዩ መንፈሳዊ ነው አይደል በኋላ ላይ በቀናት ተነሳስቶ እንደገደለው ይናገራል እንዲያውም ነፍሰ ገዳይ ነው የሚለውን ኮንሰፕት ከዚህ ነው የሚያወጣው ወንድሙን የሚጠላ በብርሃን ይኖራል በእርሱም ዘንድ የማሰናከያ ምክንያት የለውም ነገር ግን ወንድሙን የሚጠላ ሶሪ ምዕራፍ ሶስት ላይ ነው መሄድ ያለብን ምዕራፍ ሶስት ቁጥር አስራ አምስት ላይ ከአስራ ሶስት ጀምረን ብናየው ወንድሞች ሆይ አለም ይጠላችው አትደነቁ ወንድሞቻችንን ስለምንወድ ከሞት ወደ ህይወት እንደተሻገረ እናውቃለን ፍቅር የሌለ ሁሉ በሞት ይኖራል ወንድሙን የሚጠላ ነብሰ ገዳይ ነው ነብሰ ገዳይም የዘላለም ህይወት እንደሌለው ታውቃላችሁ ቁጥር 11 ሲጀምር ከመጀመሪያ የሰማችኋት እርስ በርሳችን ልንዋደድ ይገባል የምትለዋ መልእክት ይች ናት የክፉ ወገን ሆኖ ገደለው እንደገደለው ቃይል አትሁኑ ለምን ገደለው ምክንያቱም የእርሱ ስራ ክፉ ነው የወንዱም ግን ጽድቅ ስለነበረ ነው ስለዚህ ቀናት ቅናት አድጎ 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 ትልቅ ይሆንና ፖቴንሻሊ ልክ እንዳደረገው አይነት ነብሰ ገዳይ ማለት አሁን ፖቴንሻሊ እኛን ሰዎች እንገላለን እያልኩኝ አይደለም ግን በሁልጊዜ ነው ራሳችንን የምንጠይቀው መጠየቅ ያለብን ጥያቄ ውስጣችን ይሄ አይነት ኔቸር ካለ ወይ ከእግዚአብሔር የተቀበልነው ኔቸር አይደለም ኔቸራችን የክርስቶስ ህይወት ስለሆነ ይህንን የሚጸየፍ ነው ግን የአስጋ ማንነታችን ያል ማለት በየቀኑ ሪኒው የሚሆኑንትን ጀለስ ሊሆን ይችላል አይደል ስለዚህ ፍቅርን ኤክሰርሳይዝ እናርግ ካልን በዮሐንስ አስተምሮ መሰረት ይህንን ቼክ ማድረግ አለብን ማለት ነው የአቤልና የቃየል የቃይል እንትን መንፈሳዊ ነገር ነው አይደል ለምሳሌ ይህንን ወደ አዙረን በመንፈሳዊ ነገር ብናየው ለምሳሌ ወንድማችን ወይም እህታችን ወይቫራ ጠገቢያችን ያለ ሰው በደንብ ሲሳካለት በደንብ ደስ ይለናል ወይንም ደግሞ አዶን ነው ኢቨን በአገልግሎት ማለት ነው በአገልግሎት አይኖ ፖዚቲቭ የሆነ ቅናት አለ ነገር ግን አጋጥሞኝ የሚያውቃል እንደዚህ ሰው በደንብ ሲያገለግል ምን ሲል ሰው በጣም ቅር ሲለው ማለት ነው እና የእውነትም እንደዚህ አይነት ነገሮች ስላሉ ነው አብረን ስናገለግል ባይዜ ስለ እኛ ብቻም አደለም የማወራው የወንድማማች ፍቅር ሲል ከክርስቶስ የተወለደ ሁሉ ሁቨር ኮሚኒኬት ስለምናረገው ነው እና ይህንን ነገር ያው እንድናስበው ነውና ወንድሞች ቶች እውነተኛ የሆነውን ፍቅር ልንገልጥ ካለን ከዚህ ፍሪ መሆን አለብን ማለት ነው ስለዚህ ቅናት አድጎ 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 ጥላቻ ጥላቻ አድጎ አድጎ በጣም መራር ይሆናል እግዚአብሔር መስገን እሺ ወደ ማጠቃለይ ሀሳቤ እየመጣው ነው ፍቅር እንግዲህ በተደጋጋሚ ፍቅር ፍቅር ብለናል ራ ግን ያው ታቃላችሁ ፍቅር ሲባል ኦሪጂናል ወርዱ ብዙ አይነት ፍቅር እንደሚል ማለት ነው አል የወንድና የሴት ፍቅር አለ የሀገር የእግዚአብሔር ፍቅር አንኮንዲሽናል ላ የየር ዮሐንስ ወይም የአዲስ ኪዳን ሀሳብ በዋነኝነት ፍቅርን ኤክሰርሳይዝ እናርግ ስንል አንኮንዲሽናል ላፊ የሆነውን የአጋፔን ፍቅር ነው እያወራን ያለ ነው ስለዚህ ያንን ነው መግለጥ ያለብን ምዕራፍ አራት ላይ እንደዚህ የሚል ቃል አለ ቁጥር 19 እርሱ አስቀድሞ ወዶናልና እኛ ወደዋለን። ስለዚህ እግዚአብሔር አስቀድሞ ስለወደደን አይዟቸሁ እየጨረስኩ ነው እግዚአብሔር አስቀድሞ ስለወደደን የተወደድንበት ፍቅር አጋፔ ስለሆነ ኮንዲሽን ቤዝድ ስላልሆነ እኛም ልንገልጥ የሚገባው ፍቅር ያንን ነው ነው ዮሐንስ እያለን ያለው እንዴት እንገልጠዋለን የዮሐንስ አሳምንድ ነው እግዚአብሔር ወዶና ስለዚህኛም ያንን እንትንንበለው አይደል ክርስቶስ ስለወደደን የዘላለም ህይወትን እንደ ግልጠት አድርጎ ስለሰጠን ከኃጢአታችን ስላዳንን ጠበቃ ስለሆነን ምዕራፍ ሁለት ቁጥር አንድና ሁለት የኃጢአታችን ማስተሰሪያ ስለሆነ እሱ ለእኛ ያደረገው ያ ስለሆነ በጣም ባዘር የሚያደረጉን ሰዎች በጣም አኑ የሚያደርጉን ሰዎች እንዲሁ አይተን ራሱ ማንቀበላቸው ሰዎች ይህን ነው ልናሰብ የሚገባው ነው ሐዋርያን ዮሐንስ እያለ ያለው የሚመስለኝ ስለዚህ እኛ እግዚአብሔር እንደወደደን ያንን ኤክሰርሳይዝ ስናደርግ ክርስቶስ ስለወደደን በዛ መልኩ ኤክሰርሳይዝ ስናደርግ እሺ ስለዚህ ሀሳቤን ልጠቅልልና የሚቀጥለው ስላይድ አንድ ስላይድ አለና እችን ስላይድ ብንመለከት እንግዲህ ስለ ኅብረት አውርተናል የሐዋርያ ዮሐንስ የህብረት ኮንቴክስ ሁለት አይነት ነው በወንድማማች መካከልና ከእግዚአብሔርና ከእኛ ጋር መካከል ብለናል ስለዚህ ቁጥር አራት ላይም ስለ ደስታ ፍጽምና አይተናል ፍቅር በወንድማማች ህብረት መካከል በጣም ወሳኝ ነገር ነው ብለናል ስለዚህ የእግዚአብሔርን ፍቅል ኤክሰርሳይዝ ስናደርግ በወንድማማች ቾች መካከል ደስታው ይፈጸማል ማለት ነው ስለዚህ የጌታ ኦሪጂናል ትእዛዝ ይሄ ነው በርሳችን እንዋደድ የምትል ባይዜ ትእዛዙን እንጠብቅ የሚለው የሚለውን ሀሳብ የሚለውን ቃል ከምዕራፍ እስከ ከምዕራፍ አንድ እስከ ምዕራፍ አምስት ሄዳችሁ ስታዩ አስራ ሁለት ጊዜ ሐዋር ያንስ ተጠቅሙበታል በደንብ አርጋችሁ ስሙኝ ገብታችሁም ቼክ አድርጉት አስራ ሁለት ጊዜ ተጠቅሞበታል ትእዛዙን እንጠብቅ የሚለውን ማለት ነው አስራ ሁለቱም ጊዜ የተያዘው ከፍቅር ጋር ነው ፍቅርን ኤክሰርሳይዝ ከማድረግ በአንድ ወቅት ላይ ሰዎች ማለት ትእዛዙን እንጠብቅ የሚለውን ለሌላ ነገር ስለምንጠቀምበት እንደ ኮንቴክስቱን በጠበቀ ሁኔታ እንድናየው በሚል ነው ስለዚህ በዋነኝነት ሐዋርያ ሙሴንን ይገልጣል ስለዚህ እግዚአብሔርን ፍቅር ኤክሰርሳይዝ ስናደረግ በወንድማማች መካከል ስንገልጥ አንደኛ የጌታ ዮሐንስ ወንጌል ቅድም ያየ ነው እንደገና የእግዚአብሔርም ደስታ ይፈጸማል ምዕራፍ አንድ ቁጥር አራት ሁለት አምስት ማየት እንችላለን ሁለተኛ ደግሞ የብርሃን ህይወት የብርሃን ህይወት እግዚአብሔር ብርሃን ነው አይደል እኛም ብርሃን ነን ብርሃንነታችን ከመለኮት አንጻር ሳይሆን የጽድቀን ህይወት ኤክሰርሳይዝ ከመግለጥ አንጻር ነው ስለዚህ በብርሃን መሆናችን ይታወቃል ውልደታችን ለውልደታችን ፕሮፍ ይሆናል ሶስተኛ የምንለምነውን እንቀበላለን የምንለምነውን እንቀበላለን ሶስት ሀያ ሁለትን እስቲ ሄዳ ስለዚህ አጭር ደብዳቤነች ከምዕራፍ አንድ እስከ አምስት እያሰባችሁት እያነበባችሁት እንድትቆዩ በዛው ምንድን ይሄ ልጅ ያለው የሚለውንም በዛው እየጠየቃችሁ እንትን ትላላችሁ ሶስት ሶስት ሀያ ሁለት ትእዛዛቱንም ስለምንጠብቅና በፊቱም ደስ የሚያሰኘውን ስለምናደርግ የምንለምነውን ሁሉ ከእርሱ እንቀበላለን ስለዚህ ሐዋር ዮሐንስ እያለ ያለው ይሄ ወደዚህ ወደ ደስታ ፍጽምና የሚወስደውነውን ነው ጄኒን የሆነ አጋፔ ላፍ እግዚአብሔር ረቱን ኤክሰርሳይዝ ስናደርግ የምንለምን ሆኖ የምንለምነውን ሁሉ እንቀበላለን ይላል ሬሊ ግን የምንለምነውን ሁሉ እንቀበላለን እስቲ ምዕራፍ አምስት ቁጥር አስራት ላይ ኒድ እንኩሻሹት እንጂ ባይብላችሁ ማንኛውም ነገር እንደ ፈቃዱ ብንለምን እርሱ ይሰማናል ቁጥር እስከ ቁጥር 13 ቢጀምር ማጠቃላይ ሀሳብ ይለዋል አዲሱ መደመኛ ተርጉ በእግዚአብሔር ልጅ ስም የምታምኑና የምታምኑ እናንተ የዘላለም ህይወት እንዳላችሁ ታውቁ ዘንድ እንጽፍላችኋለሁ በእግዚአብሔር ፊት ለመቅረብ ያለን ድፍረት ይህ ነው ማንኛውም ነገር እንደ ፈቃዱ እርሱ ይሰማናል ይላል ስለዚህ ይህንን በደንብ ዳይጀስት አድርጉት አጥኑት ምን ማለት ነው የሚለውን ግን በግልጽ ሐዋርያንስ የሚለን እንደ ብን እንደ ፈቃዱ ብንጸልይ እና ትእዛዙን ብናደርግ ይህንን አቺቭ እናደርጋለን ይላል ስለዚህ አጋፕ የሆነውን ላፍ በወንድማማቾች መካከል መግለጥ አለብን ማለት ነው ዋትቨር አምራች ውስጥ በሚመጣው ማለት ነው ማለት በጣም ፕራክቲካሊ እንዴት ነው የምንገልጠው የሚለውን እግዲህ በብዙ ወይ ልናየው እንችላለን አይደል እርስ በርስ ለምሳሌ መጸለያ አንዱ ነገር ነው እርስ በርስ መቀራረብ ምክንያቱም ሰው ካልተቀራረበ ተቀራረበ ችግሩ ምን እንደሆነም ስለማይታወቅ አንዳንዴ ለመቅረብም ትልቅ አይስፕሬክ ነው አይደል ለመቀረብም አንዳንዴ ውስጣችን ዝግ ከሆነ ምን ማለት ሁላችንም አሁን እያንዳንዳችን ብንጠይቅ ኦኬ የእግዚአብሔር ስታ- መፈጸም የሚፈልግ ብንል ሁላችንም በውስጣችን ያው እጃችን እናወጣለን አይደል እንዴት እንፈጽመው እንግዲህ እንዲህ እንዲ አይነት ብሬኮችን በማለፍ ነው ማለት ነው ስለዚህ ለእኔም ጸልዩልኝ በዛው እርስ በርስ ይኖ መገባበዝ እርስ በርስ መጸለይ ያቆብን በምታጠሙበት ጊዜ በመካከል ራሱ አንድ የተቸገረ ሰው ቢኖር አሚን ለመርዳት ራሱ አይደል ይሄ ይሄ ፕላትፎርም ያስፈልጋል ኦኬ ስለዚህ ይሄንን ማለት አንዳንዴ ሳንፈልግ ራሱ ስናደርግ የጌታን ትዛዝ እየፈጸምን እንደሆነ ይግባል ማለት አሁን ስንነጋገር ራሱ ይሄ የጌታን ትዛዝ እየፈጸምን ነው ስናደርገውም በዛው ማለት ነው እሺ አንድ የመጨረሻ ስለሄዳለኝ አጠቃላይ የአንደኛ ዮሐንስ መልእክት በእኔ መረዳት ምን ያወራል የሚለውን ለመጠቅለለው ላስ ከተነጋግር ነው ሀሳብ አንጻር ማለት ነው እሺ ስለዚህ ሐዋር ዮሐንስ በጣም የፍቅር ሐዋርያ ተብሎ የሚጠራው ሐዋርያ ዮሐንስ በሽምግልና ዘመኑ ይህን ጻፈልን ቁጥር አንድና ቁጥር ሁለትን ሀሳቡን ስታዩ የአብ ፈቃድ ምን እንደነበረ እናያለን ከዛ የህብረትን ሀሳብ ያወራል የአብ ፈቃድ ቁጥር አንድና ቁጥር ማለት የዘላለም ህይወትን ሊሰጠን ፈለገ ያ የዘላለም ህይወት ወልድ ነው ክርስቶስ አሚን ፍጥረት ዓለሙ ከመዘርጋቱ በፊት የዛ ይሄ እግዚአብሔር አብ ነበረ ያ ህብረት ደግሞ ከእግዚአብሔር ጋር አሚን የሚነጥረው የሚነሳው ከዛ ነው ከእግዚአብሔር ጋር ያለን ህብረት በኋላም ለወንድማማች ህብረት ስለሚያገለግል ማለት ነው ስለዚህ ከእግዚአብሔር ጋር ስላለ ህብረት ያወራል ምዕራፍ አንድ ከምዕራፍ አንድ ቁጥር ሶስት ወል አምስቱንም ምዕራፍ ብታዩ ይሄ ሀሳብ አለው በተለይ ደግሞ እርስ በርስ ስላለ ፍቅር ከምዕራፍ አንድ ቁጥር ሶስት በኋላ ባሉት በደንብ በስፋት ተገልጾታ ያላችው በጣም ቦልዲ ምክንያቱም በሚታይ ፕራክቲካል ላይፍ ነው በማይነር ኤዥያ ነው እንደዛ ቤተ ክርስቲያኒቱን ሲያደበላልቅ የነበረውን አስተምህሮ አንዱ ማወቂያ መንገዱ የእውነተኛ ወልደል ፕሩፍ ይሄ መሆኑን ነበር የሚያሳየው እግዚአብሔር የተመሰገነ ይሁን አይሆፕ እግዚአብሔር አስተምሮናል እግዚአብሔር ነው ረድቶናል ብዬ አስባለሁ ግን እንዳልኳችሁ እዚህ የሆነ ዛሬም ቢሆን እሁድም ቢሆን ኤኒ ታይም እግዚአብሔርን ቃል ሰምተን ማለት ፓወርፉል ነው የእግዚአብሔር ቃል ይሰራል ነገር ግን አንዱ እኛ አሰላስለን በህይወታችን ነው እንትን እንድንለው የሚያደርገን በውስጣችን እንዲቀመጥ የሚያደርገን አሰላስሎታችን ነው ስለዚህ ይህን እንድታደርጉ አበረታታችኋለሁ አንደኛ ምዕራፍ ምራፍ አንደኛ ዮሐንስ መልእክትን አምስት ምዕራፍ ነች በኦዲዮም ልትሰሙ ትችላላችሁ ልታነቡትም ትችላላችሁ ስለዚህ በደንብ ሪሰርች አድርጉበት እግዚአብሔር መስገን እንጸልይ